ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን composition of coal, crude oil and natural gas እናያለን። የድንጋይ ከሰል፣ የድፍድፍ ነዳጅና የተፈጥሮ ጋዝ ይዘትን እንመለከታለን። Coal is an impure form of carbon. It consists of carbon, moisture, volatile organic compound and sulfur compound. Coal ያልተጣራ የካርበን አይነት ነው። በውስጡም ካርበን እርጥበቶችን ተናኝ የሆኑ ኦርጋኒክ ውህዶችና የሳልፈር ውህዶችን ይዟል። እዚህ ላይ የምትመለከቱት ኮል ነው። ይሄ ሲቀጣጠል እንግዲህ ኮል የኢነርጂ ምንጭ ነው። ሲቀጣጠል ሙቀት ኢነርጂና ብርሃንን ከመሰጡ የኃይል ምንጮች አንዱ ነው። ስለዚህ ይሄ ኮል በውስጡ እነዛን ይዟል። ካርበን አለው፣ እርጥበት አለው፣ ቮላታይል ኦርጋኒክ ኮምፓውንዶች አሉበት እና ሳልፈር ኮምፓውንዶች አሉበት። ኮል በውስጡ ከሚይዛቸው ንጥረ ነገሮች በብዛት ካርበንን ይይዛል። ካርበን በብዛት አለው። ኦክሲጅን፣ ሃይድሮጅን፣ ናይትሮጅን እና ሳልፈር ናቸው። እያንዳንዳቸው ምን ያክል ፐርሰንት እንዳለው እስቲ እንይ። በብዛት ካርበንን ይሄ የምታዩት በብዛት ካርበን ይበዛል ማለት ኮል ውስጥ። ኮል ኢዝ ኮምፖዝድ ኦፍ ዘ ፎሎዊንግ ናይትሮጅን፣ ኦክሲጅን፣ ካርበን አሽ፣ ሳልፈር እና ሃይድሮጅኖች ናቸው። ከዚህ ብዙውን ፐርሰንት ወደ 80 የሚያህለውን ፐርሰንት የሚይዘው ካርበን ነው። ከዛ ቀጥለው አሽ 10% አለው፣ ኦክሲጅን 8%፣ ሃይድሮጅን 5%፣ ናይትሮጅን 1.5%፣ ሳልፈር 0.5%፣ ካርበን 75% አለው ማለት ነው። ስለዚህ በብዛት የኮል ኮንተንት ካርበንን ይይዛል። ከካርበን ቀጥለው አሽ ነው፣ ከዛ ቀጥለው ኦክሲጅን ነው ማለት ነው። ስለዚህ እነዚህ ናቸው የኮል ይዘቶች። Natural gas and crude oil are mixtures of hydrocarbons. የተፈጥሮ ጋዝ እና ድፍድፍ ነዳጅ የሃይድሮካርበኖች ድብልቅ ናቸው። ወይም እነዚህ natural gas እና crude oil በውስጣቸው ያለው hydrocarbon, hydrocarbons ማለት የሃይድሮጂን እና የካርበን ኮምፓውንዶች ናቸው። Natural gas consists of mainly methane, about 90%, and a small portion of ethane, higher alkane and carbon dioxide. Natural gas, ወይም የተፈጥሮ ጋዝ በዋናነት የሚይዘው ሚቴን ነው ወደ 90%። ሌሎች ሃይድሮካርቦኖች ኢቴን ባለ 2 ካርበን ነው። ሌላ ሃየር አልኬን ካርቦኖች ለምሳሌ ካርበን መጠናቸው 5-6 የሆኑ ሃይድሮካርቦኖችን ይይዛል። ሌላ በተጨማሪ ካርበን ዳይኦክሳይድን በውስጡ ይይዛል ማለት ናቹራል ጋዝ። ኮምፖዚሽን ኦፍ ናቹራል ጋዝ ወይ የተፈጥሮ ጋዝ በውስጡ እነዚህን ይይዛቸዋል። ሚቴን ወደ 90% ከ70-90% የሚይዘው ሚቴን ነው። ባለ አንድ የሆነ ሃይድሮካርበን CH4 ኬሚካል ፎርሙላ ያለ። ሌላ ሃየር አልኬንስ የሚባሉት እነዚህ ናቸው። ፕሮፔን ባለ 3 ካርበን፣ ቢዩቴን ባለ 4 ካርበን። እነዚህን ጨምሮ ሌሎችንም ካርበን ዳይኦክሳይድን፣ ኦክሲጅን፣ ናይትሮጅን፣ ሃይድሮጅን ሳልፋይድ እና ሌሎ ሬር ጋሶች ለምሳሌ ሂሊየም፣ ኒየን፣ ዚን እና ሌሎችንም ይይዛል ማለት ነው። እነዚህ ትሬስ አማውንት ነው፣ በጣም ስሞል አማውንት ናቸው። በብዛት ሚቴን ይኖረዋል። ሌሎቹ ሃየር አልኬንስ ለምሳሌ ፕሮፔን እና ቢዩቴን ኢቴንን ጨምሮ 0.2% ናቸው ማለት ነው። ካርበን ዳይኦክሳይድ 0.8%፣ ኦክሲጅን 0.2%፣ ናይትሮጅን 0.5%፣ ሃይድሮጅንም በዚህ መልኩ 0.5%። እነዚህ የናቹራል ጋዝ ወይም የተፈጥሮ ጋዝ የሚይዛቸው ነገሮች ናቸው። ኮምፖዚሽን ኦፍ ናቹራል ጋዝ፣ ናቹራል ጋዝ ወይም የተፈጥሮ ጋዝ በውስጡ እነዚህን ይይዛቸዋል ማለት ነው። ግን በብዛት የናቹራል ጋዝ ኮምፖዚሽኑ የሚቴን መጠን ከፍተኛ ነው፣ ወይም ሚቴንን በብዛት ይይዛል። ክሩድ ኦይል ኮንሲስት ኦፍ ሜኒ ዲፍረንት ስሞል ኤንድ ኮምፕሌክስ ሃይድሮካርበንስ። ክሩድ ኦይል ወይም ድፍድፍ ነዳጅ የተለያዩ ትንንሽ እና ውስብስብ ሃይድሮካርበኖችን ይይዛል። ክሩድ ኦይል ወይም ድፍድፍ ነዳጅ የብዙ ሃይድሮካርበኖች ድብልቅ ነው። ለምሳሌ ጋሶሊን ወይም ፔትሮል በውስጡ ይይዛል። ከ5-10 ካርበን የሚይዝ ሃይድሮካርበን ነው። ናፍጣ ከ8-12 ያለው ካርበን አለው። ኬሮሲን ጋዝ የምንለው አለ። ዲዘል ኦይል፣ ሉብሪኬቲንግ ኦይል እና ሌሎቹንም በውስጡ ይይዛል ማለት ነው። ስለዚህ ክሩድ ኦይል የነዚህ ሚክስቸር ነው ማለት። ኮምፕሌክስ ሃይድሮካርበን የሚባሉት እነዚህ ናቸው። ካርብ ሃይድሮካርበን ነምበሩ በጣም ብዙ የሆኑት
ከስድስት በላይ ያሉት እና ሌሎችንም በውስጡ ይይዛል ክሩድ ኦይል። እነዚህ ድብልቅ ነው ማለት ነው።